سلام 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 اندي ناچو ودنا يتكبراچو يچانل بيتسبوچ سلام ناچو زاري دگمو اندي تارگاچو جماروچم انديم دگمو عارف درجه يلاچو باونلاين لاي بزو اوقاتو ميالاچو سوچ اندي تارگاچو تككلنيا نا ريل يهونو اپليكيشنوچن اندي تارگاچو ماگيت اندمچلو زاري ماسايچونال مالتا بزو گيزي بزوچاچو من چگرو بتام تايماچنن ويست منارگو ريل يهونا پلاتفورم منسرابت اپليكيشن ايفلگنو مالتا ዛሬ እኔ ማሳያችሁ ትክክለኛ የሆነ አፕሊኬሽን እንዴት ማወቅ እንደምትችሉና እንዴት አርጋችሁስ መስራት እንደምትችሉም ዛሬ በደንብ ማሳያችሁ ማለት ነው። ከእናንተ የሚጠበቀው ይሄን ቻናል ሰብስክራይብ ታደርጉኝላችኋለሁ እንዲሁም ፕሊስ ጋይስ ይሄን ቪዲዮ ላይክ እንዛርጉኝ እያልኳችሁ አሁን በቀጥታ ወደ ቪዲዮው እንገባለን። እሺ እንግዲህ ቻናል ቤተሰቦች ያው እንደሚታወቀው በጣም ብዙ አይነት ፕላትፎርሞች ይሰራሉ። በጣም ብዙ አይነት ፌክም ሊሆን ይችላል ሪልም ሊሆን ይችላል ብቻ በጣም ብዙ አይነት ፕላትፎርሞች ይሰራሉ። ብዙ ጊዜ እናገኛለን አንዳንድ ሰዎች ሪል የሆኑ ፕላትፎርሞችን ያው ዩቲዩብ ላይ ገብታችሁ ሰርች አርጋችሁ ቪዲዮ ተሰርቷል ወይ ብላችሁ ነው የምታዩት። ነገር ግን በራሳችሁም ደግሞ እንዴት እንደምታውቁ ላሳያችሁ። ወደ ፕሌይ ስቶር ትገባላችሁ ገብታችሁ አሁን ለምሳሌ እዚህ ጋር ላቭሊ ፕላንትስ የሚባል አፕሊኬሽን አለ። እኔ ኔክስት ቪዲዮም ሰራላችሁ በጣም የሚገርም የሆነ አፕሊኬሽን ነው። በጣም አሪፍ አፕሊኬሽን ነው። እዚህ ጋር ሪቪውን እንደምታዩት 4.6 ኮከብ ተሰጥቷል ከ5 ማለት ነው። ከ5 4.6 ተሰጥቷል። በጣም አሪፍ የሆነ ፕላትፎርም ነው። ብዙ ሰው ይጠቀመዋል። በጣም ምርጥ ፕላትፎርም ነው። ኔክስት ስለዚህ አፕ እንት ነው መሰራላችሁ። ስለዚህ አፕሊኬሽን ነው ቪዲዮም ሰራላችሁ ማለት ነው። አሁን ላይ ግን እናንተ እንዴት ነው ማወቅ መችሉት ሚሊዮን ላሳያችሁ። ለምሳሌ አሁን ይሄን ፕላትፎርም ያወቁት አሁን በማሳያችሁ ሜትር ገብቼ አየሁት ገባሁኝ ተጠቀምኩት ከዛ በኋላ በጣም አሪፍ ነው አወቁኝ። እንዴት እንደምታውቁ ላሳያችሁ። ለምሳሌ አሁን እናንተ ፕሌይ ስቶር ላይ ገብታችሁ ታገኛላችሁ። አሁን ለምሳሌ ሲጋር የሆነ አፕ አለ ፕሌይ ታይም ይባላል። ለምሳሌ አሁን ይሄ ገንዘብ መስሪያ ነው። ነገር ግን እዚህ ጋር አንድ ነገር ማየት አለባችሁ። ሪቪውን የተሰጠውን ኮከብ 52000 ሰው አስተያየት ሰጥቷል። ስለዚህ አፕሊኬሽን ማለት ነው። አብዛኞቹ አስተያየቶች ግን ፖዚቲቭ የሆኑ አስተያየቶች አይደሉ። ከአራት በታች ካለ ሪቪው ተውት በቃ አትጠቀሙት ያን አፕሊኬሽን። አሁን ለምሳሌ ሜክ ማኒ ፍሪ ካሽ አፕ ብለን ሰርች ብናደርግ በጣም ብዙ ሺህ የሚቆጠሩ አፕሊኬሽኖች ይመጣሉ። በጣም ብዙ የሆኑ ማለት ነው። እነዚህን አፕሊኬሽኖች መሃል እንዴት አውሪሉ እናገኘው ቢለውን ላሳያችሁ። አሁን እዚህ ጋር በጣም ብዙ አፖች አሉ። የቀድሞው አፕ አለው ለምሳሌ ይሄ ማለት ነው። ወይ መከፈል ይከፍላል ግን በጣም ሊያለፋ ይችላል ወይም ደግሞ ፌክ የሆነ ፕላትፎርም ነው ማለት ነው። ጀስት ማስተወቂያ ብቻ ሪሊዝ ያደረጉ አዛም ያደረጉ ፕላትፎርሞች አሉ። እንደዛ አይነት ነው ማለት ነው። ለዛም ነው ሪቪው የቀነሰው። ከዚህ በፊት የተጠቀሙ ሰዎች ኤክስፒሪያንሳቸውን አይተን በፕላትፎርሙ ላይ የሰጡትን አስተያየት እናያለን። ከምንም በላይ ግን ሪቪው እና ምን ያህል ሰው ሪቪው ሰጥቷል ሚለውን እናያለን። ለምሳሌ 10 ሰው ሪቪው ሰጥቶት ሪቪው 5.5 ኮከብ ቢሆን ይሄ በጣም ምርጥ ነው ልትሉት አትችሉ። ምክንያቱም እነዛ 10 ሰዎች ከራሳቸው አንፃር ነው የሰጡት። ግን በሺቤት ሲሆን ዊዝን ኤ ሚሊየን ሲሆን ደግሞ እንትን ነው ልትሉ የምችሉት። በጣም ይሄ ፕላትፎርም ብዙ ሰውም ተጠቅሞታል። በጣም ብዙ ሰውም አሪፍ ሰጥቶታል። ኤክስፒሪያንስ ያላቸውም ሰዎች ስላሉ ማለት ነው። አሁን ለምሳሌ ጌሚ የሚባለውን አፕ ላሳያችሁ። እኔ በዚህ አፕሊኬሽን ወደ 30 ምናምን ሚሊዮን ዶላር ሰርቼበታለሁ። ከዚህ በፊት ቪዲዮ ሰርቼላችሁ ነበረ። ስለዚህ አፕሊኬሽን ሁለት ጊዜ ቪዲዮ ሰርቼላችኋለሁ። ከፈለጋችሁ ስክሪፕት ተመልከቷቸው ቪዲዮዎች ናቸው። ሊንካቸው ዲስክሪፕሽን ላይ አለ። ገብታችሁ መመልከት ትችላላችሁ። ከነ ቪዥዋል ፕሩፍ ያሳየውበት ማለት ነው። እና ይሄ አፕሊኬሽን አሁን በጣም ሪል የሆነ አፕሊኬሽን ነው ማለት ነው። ስለዚህ እንዴት ነው የምናውቀው ሚለውን አሁን ላሳያችሁ። ሰርች ታደርጋላችሁ ፍሪ ፔይ አፕ ምናምን ብላችሁ ሰርች የፈለጋችሁትን ጀስት ታደርጉና እዚህ ጋር ሬቲንግ ይላል። እሱን አንድ ጊዜ ኦፕሽን ትነኩታላችሁ። አሁን እዚህ ጋር ኦል ነው የሚለው ኦፕሽኑ ማለት ነው። 4.5 ምትሏን ሶስተኛ ላይ ያለችዋን ትመርጣላችሁ። ከዛ በኋላ የሚመጡላቸው አፕሊኬሽኖች 99% ሪል የሆኑ ጀስት በቃ 100% ማለት ትችላላችሁ። አሁን ለምሳሌ ይህን አፕሊኬሽን ምናይ ፊት ለፊት ያለው 1 ሚሊዮን ሰው ሪቪው ሰጥቶታል። ሪቪውም የተሰጠው 4.7 ነው። አስቡት ከአምስት 4.7 ሰጥቶታል። በአጠቃላይ ከ4.5 በላይ ያሉ አፕሊኬሽኖች በጣም አሪፍ ናቸው። በቃ በአጠቃላይ ከ4 በላይ ያሉ አፕሊኬሽኖች ማለት ነው። አሁን ይሄ አፕሊኬሽን በደንብ አውቀዋለሁ። ይከፍላል፣ ሪል ነው፣ 100% ሪል ነው ይሄ አፕሊኬሽን ማለት ነው። እኔም ከዚህ በፊት ተጠቅሜያለሁ። ስለዚህ እንደዚህ አርጋችሁ ትገባላችሁ። ያ ብዙ ጊዜ ደግሞ ብዙ ቻርጅ ግር የሚላችሁ አፕሊኬሽኖቹን ገብተን አዳዲስ ነገሮች ናቸው እንዴት እናቃለን። አሁን ብዙ ጊዜ ዩቲዩበሮችን ካያችኋቸው አሊያም ደግሞ ኤክስፒሪየንስ ያላቸውን ሰዎች ካያችሁ አፕሊኬሽን ቀጥታ ዳውንሎድ ያደርጋሉ። ገብተው ራሳቸው ናቸው አፑን ሪቪውም ያደርጉት ራሳቸው ናቸው። አፑ ይሄ ሪል ነው አይደለም እንዴትስ ነው የሚሰራው የሚለውን ራሳቸው ማንንም ሳይነግራቸው ነው የሚያውቁት።
ብዙ ኤክስፒሪንስ ያላችሁ ሰዎች ማለት ነው። እናንተም እንደዛ ኤክስፒሪንስድ ለመሆን መጀመሪያ ስለ አፕሊኬሽኖቹ ማወቅ አለባችሁ። እንዴት ነው የሚሰሩት? እንዴት ነው የምንጠቀመው? እንዴት ነው ማግኘት የምንችለው? ምን ማወቅ አለባችሁ? ስለዚህ እሱን እንደ ኤክስፒሪንስድ ሰው ለማወቅ በደንብ ማወቅ ይኖርባችሁ አስር ኦንላይን ሜክ ማኒ ማለት ነው። ስለዚህ እሱን ያው ከጀማሪም ቆናችሁ ከመጀመሪያውም ጀምሮ የሰራላችሁ አንዳንድ ቪዲዮዎች አሉ፣ እነሱን መመልከት ይችላሉ። ግን አሪፍ አሪፍ ኮርሶችን ከዚህ በኋላ በደንብ ለቅላችኋለሁ። ሰብስክራይብ እንድታደርጉኝላችኋለሁ። ስለዚህ በአጠቃላይ እንደዚህ አርጋችሁ አሪፍ ነው አፕን ማውረድና ገብታችሁ ያልገባችሁም ነገር ካለ ቴሌግራም ላይ ታናገሩ ይችላሉ። የቴሌግራም ቻናል ሊንክ ዲስክሪፕሽን ላይ አለ፣ የግሩፕም ሊንክ ዲስክሪፕሽን ላይ አለላችሁ። ገብታችሁ የፈልጋችሁን ጥያቄ መጠየቅ ትችላላችሁ። የዛሬው ቪዲዮ የቻናል ቤተሰቦች ይሄንን ይመስላል። እንግዲህ ያላችሁን ሐሳብ አስተያየት ጥያቄ ኮሜንት ላይ ማስቀመጣችሁን እንዳትረሱ። ደህና ሁኑ።